በደቡብ ሱዳን የነበረው ሰላም አስከባሪ ጦር ወደ ሀገሩ ሲመለስ 15 የትግራይ ተወላጆች ወደ ኢትዮጵያ ነድም ብለው አመጾ ቀርተዋል። የት ነው ያመጡት? ሱዳን ደቡብ ሱዳን ሳይሆን ጁባ አየር ማረፊያ ላይ ነው። አንድ ያለው ነገር የዋት ሐሳብ የነበረው አዲስ አበባ መግባት፣ አዲስ አበባ ላይ አስመራ መግባት ነው። አብይ የመጀመሪያው ጽሑፍ ላይ ሃው ዱ ዩ ጌት ሂር የሚል አንዱ አርቲክል ላይ ምን ይላል? የአስመራን አይጠቅስም፣ ግን አዲስ አበባ የመግባት ሀሳብ እንደነበራቸው ግን ያነሳል። እሱም ራሱ አብይ ደደቢት አሁንም አለ። ኢሳያስ አልወሰደው፣ ደግነቱ ተራራ ስለሆነ አልወሰደው። ስለዚህ ሰበብ ግማሽ ሚሊየን ወልቃይቶች እና ራያዎች ግማሽ ሚሊየን የሚገመቱ ህዝብ ዲስፕሌስ ነው። በአስር ሺዎች የሚቆጠሩ አስር ሺ እንግዲህ ከአስር እስከ ዘጠና ዘጠኝ ሺ የሚቆጠሩ ደግሞ ተገድለዋል። የዚህ የመደፈር የምናም ጉዳይ እዋት መቀሌ እዛው መቀሌ እያለ ስንት ሴቶች ነው ደፈረ ተብሎ አንድ ሰው ላይ ሴቶች ሰላም ሰልፍ ወጡ እኮ ሰላም ሰልፍ ወጡ ሰውየውም ነው ታ ቢያንስ መስቀል አልነበረበት መዋት ይህን ሰውየ እኔ በአብይ አህመድ ቦታ ብሆን እዋትን ለመጣት ከኤርትራ ጋር ከአልሸባብ ጋር ሰላም ነበር። አልሸባብ ርቀ የምር ነው ነበር። ከአልቃይዳ ጋር ለመስራት ህወሓትን ለመጣል ሁለት ጊዜ አላሰብ። ሰላም ጤና ይስጥልን ክቡራን የእኛ ቲቪ ተከታታዮች እንደምሰነበታችሁ። ይህ በየእኛ ሚዲያ እየተዘጋጀ የሚቀርበው የእኛ ትንታኔ ፕሮግራም ነው። የእኛ ትንታኔ በዛሬ ፕሮግራሙ ኃይለ መስቀል በሸዋ ሜልህን እጅ የሚቀርበው እኔ ይርጋ አበበ ነኝ። በዛሬ ጉዳያችን በወቅታዊ የትግራይ ሁኔታን ከዳሮው ጀምረን የምንመለከተው ይሆናል። ቀጣይ የስጣ ፈንታ የሚሆነውን እንደዚሁ አያይዘን የምናየው ይሆናል። ከዛ ጋር በተያያዘ የኢትዮጵያ ሰላም አስከባሪ ጦር ከደቡብ ሱዳን ወጥቶ ወደ ሀገሩ ሲመለስ 15 የትግራይ ተወላጅ የሆኑ ወታደሮች ከኤርፖርት ውስጥ ከአየር ከጁባ ኤርፖርት ውስጥ ላይ ወደ ኢትዮጵያ አንመለስም ብለው ተናግረዋል። ይህ ምን አይነት ሀማሽ ሲትዝን የሚለውን ነገር ደግሞ ምን ያክል የአገር ክልል ደረጃው ምን ያክል ደረጃ ደርሷል የሚለውን ሁሉ እንግዲህ አብረን የምንመለከተው ይሆናል። ሀይሌ እንኳን ደህና መጣህ። እንኳን ደህና ቆየህ። ሰላም ነው አለ። እሺ እንኳን ደረሰ አለ። እንኳን አደረሰ ለምኑ? ለካቲት 11 ምን አገባኝ። የህወሓት የሌለበት የመጀመሪያው ካቲት 11 ነው። ካለ ህወሓት የሚከበር ካለ ውድብ የሚከበር የመጀመሪያው ቀን ነው ካቲት 11 እና ይህን ቀን ምናልባት ግንቦት ያን ደርግ የወደቀበት እንደሚሉት ይሉ እንደነበሩ እነሱ የካቲት 11 ህወሓት የወደቀበት በዓል ቢሆን ጥሩ ነበር። ያጥሩና የመጀመሪያው በዓል ነው። በዚህ ወይ የካቲት 11 ሲባል ብዙ ጊዜ እኔ አምሮ ሲመጣው መጻፌ ላይ አይተው ከሆነ እኔ አዲስ ዘመን ጋዜጣ ስቀጠር የመጀመሪያ ስራ ላይ ያስቀ አዲስ ዘመን ጋዜጣ ላይ ነበርና የካቲት 11 ነው የቅጥር ፎርም የተሞላው እና ባልጠፋ ቀን ጥር ምናምን ተፈትኝ አልፌ የካቲት 4 የካቲት 3 አካባቢ የሜዲካልና የአሻራ ምርመራ አቅርቤ ፎርም ያስሞሉኝ የካቲት 11 ነበር። ምን እንደበደልኳቸው አይገባኝም፣ ብቻ ይህን ቀን በጣም እጠላዋለሁ። እና በነገራችን ላይ የካቲት 11 በሱ ምክንያት 11 ቁጥር ማለ ያለበት 11 ቁጥር ያለበት ማለ ለብሽ ተጫዋች አይደል? ኳስ ግን አድሮ እና እንኳን ራስ ስትሪንግ የተበሳጨው ስለዛ ነበረ። ኤንወይ ህወሓት የወደቀበት ከሆነ በየቀኑ እናከብረዋለን ተብሎ ቢከበር ቀኑ ጥሩ ነው። እንግዲህ ዛሬ እንግዲህ አንተ በለተተና የመረጥከው ርዕስ በትግራይን ጉዳይ በተመለከተ ነውና የትግራይን ጉዳይ ከምን ነው የምትመለከተው? አሁን ካለበት ሰብአዊ ቀውስ ነው ከወታደራዊ እንቅስቃሴ ነው ወይስ ደግሞ ከወያኔ የሽፍትነት? ወያኔው ታሊባን ሆኗል ኦልሬዲ እንደ ታሊባን አይነት መንገድ እየተከተላለውና ተማሪ ይገላል፣ ወታደር ያግታል፣ ሴት ይደፍራል፣ በቃ ብዙ ነገር ሆኗል። አሁን ኦልሬዲ የአሸባሪ ስራ ገብቷልና እንደ ጌታቸው ረዳም የኦሳማ ቢላድን ምክትል አድርጓቸዋል። አይተው ከሆነ እና ከምን አንጻር ነው እኔ በአብይ አህመድ ቦታ ብሆን ህወሓትን ለመጣል ከኤርትራ ጋር ከአልሸባብ ጋር ሰራ ነበር። አልሸባብ ርቀ የምር ነው ነበር።
ካል ቃል ጋር ለመስራት ህዋት ለመጣ ሁለት ጊዜ አላሰብ እፍ እድሉ ቢኖር ይኖር በድሉ ሁኔታዎች ምን ምን ብለ የምታብራራው ኮሌጅ ሰራለም ቲፒኤልኤፍ እሱ ለመጣ ካል ሽባብ ጋር በደንብ ሰራ ነበር ለታ ድሎን ወዝ ከአርትራ ጋር እና ይሄ ሉዓላዊነት ይባል የመጀመሪያው ሉዓላዊነት የሚባለው መቆሚያው አንዱ መከላከያ ነው። ያገርቷ ፈደራል ጦር መከላከያ ጦር ነው። ድንበር ነው የሚጠብቀው። ያንን ያደረጉት አደረጉ። ዋላ አደረጉም ይበሉ። ሱማን ነገር ነው። ሲያደርጉ የሉዓላዊነት አንዱ ትእምርት አንዱ ሲምቦሊክ ነገር መከላከያ ነው። ስለዚህ መከላከያ ካደረጉ በኋላ ስለሉዓላዊነት የሚባል ጨዋታ የለም። ዲስከሽን የለም። ያ አድርግ how on earth that ቲፒኤልኤፍ ስለ የቲፒኤልኤፍ እንትን አይነት ነገር የሉዓላዊነት ሉዓላዊነት የሚለው ነገር ማን ለማን ነው የሚነገረው ምን ማለት ነው ሉዓላዊነት ራሱ ይሄንን ማን ነው ዘላስተዋል የቲፒኤልኤፍ ሰዎች ወይ አሁን ያሉት ልጆች እንደዛ ለማድረግ የኤርትራው ተደረጅ መግባታቸው ፖለቲካም ታሪክም ትክክል ነው የሚያደርገው ያ ኢንቮልቭመንት ባይ ወርድ ምን ነው ነበር ኢሳያስ ባለፈው ኢንተርቪው ነበረው ላስት ዊክ አንድ ያለው ነገር ምንድነው ህዋቶች ጦርነቱ ይጀምራል ለመጀመር ድፍረት አላቸው በያ ላስብኩ ነበር አላሰብኩ ነበር አለ በጣም እነሱና ለደብጾ ነገር ነበር እንደዚህ ይላል አንድ ያለው ነገር የህዋት ሐሳብ የነበረው አዲስ አበባ መግባት አዲስ አበባ ላስመራ መግባት ነው አብያ የመጀመሪያው ጽሁፍ ላይ how did you get here የሚላንዱ አርቲክል ላይ ምን ይላል ያስመራ አይጠቅስም ግን አዲስ አበባ የመግባት ሐሳብ እንደነበራቸው ግን ያነሳሉ እሱም ራሱ አበይ ምን አይነት ማአቶስ ነበር ይሄ ሲቪል ዋር ነበር አይባል የነበረው ወስቱ ሲይ ነበረው ግጭቱ ግን ወዛው ለኤርትራን ፋክተር ሲቪል ዋር ግን ይቀሰቀስ ይችላል ነበር አደገኛ ነበር ያ ሲቪል ዋር ደግሞ ግን ይዞም ይገባው መጀመራ ትግራይ ነበር ጋን ሙስሊም ከተው ምንም የትንሽ ማሰብ የሚችል ምንም እንትን አይደለም እና የዚህ የመደፈር የምናም ጉዳይ ወድ መቀሌ እዛው መቀሌ ያለ ስንት ሴቶች ነው ደፈረ ተብሎ አንድ ሰው ላይ ሴቶች ስራ መስፈርቱ ደማቱ ብሎ አትጥሩ ክርክሩ ነበር እኮ ስራ መስፈርቱ አትጥሩ ብሎ ከረከነው አለ ወይ ሰውየው ምን ሆነ ታዲያ ቢያስ መስቀላ ነበረበት መዋት ይሄ ሰውዬ አንተም እንዳልከው እኔም የምጋራው እንዳሳባለ ባብይ ቦታ ቢሆን ኸዋትን ለመጣል ካልሻይ ጋር ምን ታገረው ካልቃ ደም ጋር ቢሆን ሰራለው ብለሃልና አሁን ደግሞ እንግዲህ ህዋት ወደቀ የሰው ልጅ ኢቪል ከሚላቸው የትኛውም ሰብስብ ጋር ሰራለው ቢኮዝ የህዋት ነው መሰለ የተሻለ የበለጠ ኢቪል ነው ይለማው ብለሃል እኛም እናምናለን እሺ ህዋት ሲወርቅ ሌላው እንግዲህ በኢትዮጵያ ውስጥ የተፈጠረው አንድ ክስተት ምንድነው ቀደም ሲል በአማራ ርስቶች ላይ የአማራ ርስ የነበሩ መሬቶች ወደ ትግራይ ክልል እንዲዋሰው ተደርገዋል ታሪካዊ ርስቶች የአማራ መሬቶች ናቸው ህዝቡም አማራ ነው የነበረ ወደ ትግራይ ሄዶ ቆየ አሁን ሐምሌ 5 ቀን ሲቀብጡ እነሱ ደምቀ ዘውዱ ላይ ሙከራ ብዙ መዘዛ መጣችና ወርቃይትን አሳጣቸው ወደ ባለቤቱ ተመለሰ አማራም ከኤርትራ ጋር ቀጥታ መገናኘት ጀመረ ይሄን ደግሞ አሁን እናብራራለን ጨምሮ በርካታ የህዋት ደጋፊ ህዋታውያን የህዋት ተቃዋሚ ህዋታውያን ጨምሮ ብዙዎቹ ሌሎች በወርቃይትና በእንትና ጉዳይ በራያ ጉዳይ ክሌም እያደረጉ ነው ይሄም እናንተ እንደታየው በዚህ ላይ አሁን ወርቃይት የሚሉት ሰዎች በሆነ መንገድ ሳልሳይ ወያኔ ትላቸው ይችላል እንደዚህ አይነት ሰልቶች ራሱ አረጋይም እንደዚህ አይነት ኮመንት አለው አብራ ደስታ ማለት ስም ብዙ አይመቸኝ መጥቀሳቸው አለ እንደዛ ሰዎች አሉ ምን መሰለ አሁን በየርተኝነቱ ትግራይ ናሽናሊዝም ኢምቦዲድ ይሆን ስጋ ለብሶ የቆመ በውድብ ላይ ነበር በቲፒኤልኤፍ ላይ ነበር ዛን ቲፒኤልኤፍ እንደ ድርጅት ከኢኩዌሽኑ ሲወጣ በየርተኝነቱን ናሬት የምታደርግበት መንገድ ያስፈልጋል በየርተኝነት በሆነ መንገድ ያንን በየርተ ኮንስተንሲን የምታስተዋሰበት ልቡን የምትነካበት ተራራበት ሞብላይዝ የምታደርግበት አለ በሰላማዊ የትግል ስልትም እንደዚህ ለማድረግ ማሰብሳችን ስቀር
በርተኝነትን እንትን ያደረገው ድርጅት ሲመጣ ማሰብሳችን ስቀር በርተኝነት ምን ይፈልጋል? ዘሪቫንት አዘርስ ይፈልጋል። እነሱ የሚለው ዘሪቫንት አዘርስ ሁልጊዜም የሚጋጨውን የማህበረሰብ ስብስብ ወይ የሆነ ማንነት እንትን ማድረግ አለበት፣ አርቲኩሌት ማድረግ አለበት። ስለዚህ አሁን ዞር ዞር ሲሉ ያለው ወልቃይት ነው። ወልቃይት ጸገዴ ምናምን አሁን እነዚህ ቦታዎች ናቸው። ስለዚህ እነዚህ ቦታዎች የትግራይ መሬቶች ናቸው ነው እያሉት ያሉት። እነዚህ የትግራይ መሬቶች ናቸው፣ የትግራይ መሬቶች ስለሆኑ ከትግራይ መሬት ቢወሰዱ ወደ አማራ ክልል ቢሄዱ እንደዚህ ያደርጋለሁ እንደዚህ ያደርጋለሁ እንደዚህ ያደርጋለሁ። ቅድም እንዳልነው ትግል እናቃለን ካሉ መንገዱ አለ፣ ደደቢት አለ፣ ሰው መውረድ ነው። ዘን ምንድን ነው የሚሆነው ከተባለ ብዙ እስቲ አክብረናቸው አንድ ሀሳብ ለነሱ አክብረናቸው አንድ ሀሳብ እንያዝ። የትኛውም የኢትዮጵያ ዘውጌ ብሔርተኞች እንደ ሳክሪድ አድርገው ሳክሪድ የሚያደርጉት የተቀደሰ ሀሳብ የሚይዙት ሰልፍ ዲተርሚኔሽን ነው አይደለም? የራስ ድል በራስ የመወሰን መብት እስከ መገንጠል የሚለውን እናያሱ ሰልፍ ዲተርሚኔሽን ነው። ይሄ በጣም ቅዱስ ነው፣ ሳክሪድ ነው ለኢትዮጵያ ብሔርተኞች። ለህወሓትና አሁን ላሉት የትግራይ ኃይሎች ደግሞ በጣም አይደለም እንወጣለን ምናምን ሲሉ ሰልፍ ዲተርሚኔሽን እንከውናለን። ጥሩ እንዲያ ከሆነ ዘንዳ ሰልፍ ዲተርሚኔሽን በጣም ሳክሪድ ከሆነ ቀላል በእነሱ በኩል ይህን ጉዳይ ለመፍታት የወልቃይት የጠገዴ ጉዳዮች ለመፍታት አንድ ቀላል መንገድ አለ። ለእነዚህ አካባቢዎች ሰልፍ ዲተርሚኔሽን የራስን እድል በራስ የመወሰን መብት፣ ይሄ ራስ የሚለው ሰልፍ ብሔርን አካባቢን ግለሰብ ላይ ይወርዳል፣ ቴዎሬቲካሊ ይወርዳል። ብሔርተኞቹ አያውቁትም፣ እንትን ላይ የሚቆም ይመስላቸዋል። ብሔር ላይ ብቻ ወይ አንድ ኤትኒክ ላይ ብቻ የሚቆም ይመስላቸዋል። ከኤትኒክ ንዑስ ኤትኒክ ላይ ይቆማል፣ ሰብትኒክ ላይ ይቆማል፣ አካባቢ ላይ ይቆማል። ሰልፍ ዲተርሚኔሽን ወረዳ የምታደርገው ሰልፍ ዲተርሚኔሽን ነው፣ ቀበሌ ሰልፍ ዲተርሚኔሽን ማለት ነው። ቤተሰብ ድረስ ይወርዳል ቴዎሬቲካሊ። እዛ ላይ እንቁምላቸው፣ ጉድ የለም አያውቁትም እንደሚወርድ። ስለዚህ ለእነዚህ አካባቢ ሰዎች ይህን ድል ይሰጣቸው፣ ሰልፍ ዲተርሚኔሽን የራሳቸውን በራሳቸው መብቱ ይከበርላቸው። መብቱ ለማክበር ምንድን ነው የሚሻለው? መብቱ ለማክበር አንዱ መንገድ ሪፈረንደሙ። ለሪፈረንደሙ ዝም ብሎ ነገሩን ባይ ፖላር አረጉት፣ ወይ አማራ ክልል ወይ ትግራይ ክልል እያረጉት ነው። እንደሱ አይደለም። ራሱም ክልል ሊሆን ይችላል፣ ወይ ፌደራል መንግስቱ የሚያስተዳድረው ልዩ ዞን ሊሆን ይችላል። በግድ ሰዎቹ ግን ይላሉ ነው። ስለዚህ ሰዎቹ ጠየቁ፣ ይህን ማድረግ ይቻላል። ወደ ትግራይ ካሉ ወደ አማራ ክልል ሉ በግሌ ብታይገኝ ማለት እኔ ካለኝ ፖለቲካል አቋም ወይ እኔ ኢትዮጵያን ከማስብበት መንገድ ብታይ ሳየው ወልቃይት አፋር ቢሆን ትግራይ ቢሆን ግድ የለኝም። ኦብጀክቲቭ ላይ ግን እንደዛ ስላልሆነ እሱን አድሬስ ለማድረግ ነው። እኔ ግድ የለኝም የትም ቢሆን አስፋራስ የዛ አካባቢ ነዋሪዎች በጉልበት ግን አታድርግ። በጉልበት ወደ አማራ ክልል መውሰድ፣ በጉልበት ወደ ትግራይ ክልል መውሰድ እሱ አደገኛ ነው። ስለዚህ ከነዚህ ከትግራይ ኃይሎች አኳያ ያን ሰልፍ ዲተርሚኔሽን የሚለው አሁን ትልቁን አስተዋወቅን ለኢትዮጵያ ፖለቲካ እና ዋናውን የኢትዮጵያ ፖለቲካ መሰረታዊ ቅራኔ ፈታን ያሉት በሰልፍ ዲተርሚኔሽን በኩል ሄደን ክልሎች አዋቀረን ነው። በሰልፍ ዲተርሚኔሽን ሄደን የባህል መብት የኤትኒክ የዘውጎቹ የባህላቸውን የማክበር በቋንቋቸው መናገር ራሳቸውን የማስተዳደር መብት አረጋግጠንላቸዋል። አይደለም እንትኑ ሪቶሪኩ ስለዚህ ለዚህ አካባቢ እንመፍቀድ፣ ሰዎቹ ይወስኑ። አይ ብቻችን እዛው አካባቢ በእንትን ማለ አማራ ክልል እንገባለ ምን ገባለ ይወስኑ። እነሱ ከእነሱ አኳያ ይህን ማድረግ ይቻላል። ይሄ ጉዳይ ሰልፍ ዲተርሚኔሽን ወደ ሰልፍ ዲተርሚኔሽን ከሆነ ሪፈረንደም የሚለው ጉዳይ የአማራ ብሔርተኞች ይጠራጥሩታል። የሚጠራጥሩት ዲሞግራፊ ተቀይሯል ነው። ዲሞግራፊ ተቀይሯል። ስለዚህ ዲሞግራፊ ስነ ህዝብ ስለተቀየረ ትግረኛ ያሉት ብዙ ስለሆነ እዛ ወደ ትግራይ ልግባ ይላል። ተከዚያ አፋፉ ላይ ስራለኝ ቤቴ የሚለው አሁን የመጣው እንትን እሱ እንትን ያደርጋል። ስራ ቤቴ አልወለደችኝም። ዞራት እሱ ችግር የለም የሚለው ነው። ለዚህ ሬፈረንደም በሌሎች ማህበረሰቦች ከኢትዮጵያ ውጭ በሌሎች ማህበረሰቦች ሲካሄድ የኢንዲጂነስቲ ጉዳይ ምናምን አንዳንዴ ይነሳል።
አንዳንዴ ይነሳል ማለት እዛ ከባቢ መወለድ ማለት ዘርን መቁጠር ይሄ አያትን ማለት ንብረት መቁጠር እና ምን ነገርም ይመጣል። አዎ ስለዚህ በዚህ በኩልም ዲል ማድረግ ይችላል። ይሄኛው ስጋት አለ እነሱ ማልቆ አላረም እነሱ ከደሙ እኮ ህዋት እኮ ትልቁ ነገር መጀመሪያ ላይ አደረገው እንጂነስ ናቸው ያተባሉትን ሰዎች የበለቀመ መግደል እንደዛ ማሳደር ነው። በነገራችን ላይ ግማሽ ሚሊየን ወልቃይቶች እና ራያዎች ግማሽ ሚሊየን የሚገመቱ ህዝብ ዲስፕሌስ ነው። በአስርሾች የሚቆጠሩ አስርሽ ማለት እንግዲህ ከአስር እስከ ዘጠና ዘጠኝ ሺህ የሚቆጠሩ ደግሞ ተገድለዋል። በዚህ ሁኔታ ውስጥ የአማራ ብሔርተኞች በወልቃይትና በራያ ዙሪያ ላይ ለዲስትሪክት ዲተርሚኔሽን ሪፈረንደም ቢፈቀድ እንቃወማለን ማለታቸው እኔ በአንድ በኩል እንትናላቸውም። በእርግጥ ምን አለ መሰለም ይሄን ያሉት ቀደም ሲል ነበረ። አሁን ወልቃይቶች ወደ ራያዎች፣ ወልቃይቶች ወማራዎች ወደ ርዕሳቸው ተመልሰዋል። አብዛኛው ዲስፕሌስ የሆነ ወደ አማራ ክልል፣ ወደ ሱዳን፣ ወደ ወሎ ነበረ። ያ ወደ ራሱ ወደ ቀድሞ መሬቱ ሲመለስ ተመልሶ ቦታውን ይዟል። ስለዚህ አሁን ለሪፈረንደም ቢፈቀድ ኦቪየስ ስድስት ሰዓት ላይ በቃ ፀሐይ ባናት ላይ እንደምትሆነ ሁሉ እንደምታውቀው ሁሉ ዛሬ ሰልፍ ዲተርሚኔሽን ለሱ ሪፈረንደም ቢፈቀድ ህዝበ ውሳኔ ቢፈቀድ እሱ ይመጣል። አይ ወደዚህ የመጣሁት መሰረት አሁን እነዚህን አካባቢዎች ወደ አማራ ከትግራይ ክልል ይነኩና የሚለው ፉከር አላል ለሱ ሰልፍ ዲተርሚኔሽን ሳኪ ነው ለነሱ እንዳልከው ቅዱስ አይደለም። ቅዱስ የሆነ ሀሳብ ፖለቲካል ኮንሰፕት ከሆነ በዛ በኩል እኔው ነገሩ ነው። በቃ ታከብሩታላችሁ ተቀደሰ። ስለዚህ ሰልፍ ዲተርሚኔሽን ለነሱ ይካሄድና እነሱ እኔ ምናቱም ሌላው መንገድ አያስፈልግም። አሁን በዚህ ጉዳይ ላይ ራሱ መናገር አሁን ወልቃይትን ትነኩና እንትን ትነኩና ከኛ ከትግራይ ክልል ወደ አማራ ተወስዱና ብሎ መጮህ ራሱ ቅድም በዚህ በእንትናችን በክፍላንድ ያነሳ ነውን አንድ ሀሳብ አለ። ለሙያ ተክላሱ የሚመጣው እርዳታ አለ አይደለም? ከአካባቢዎቹ ከአማራ ክልል ከኦሮሚያ እዚህ ላይ ራሱ ሰው ጥርጣሬ የሚኖረው ኢን ኮንፍሊክት ወደ ግጭት ወደ መጠራጠር መውሰድ ነው። ኦፍኮርስ ግን ኤሊቶቹ ችግር የለባቸውም። እነሱ አይደለም እየተቸገሩ ያሉት፣ እነሱ አይደለም እየተራቡ ያሉት። እየተራበ ያለው የፈረደበት ሰፊው ህዝብ ነው። ስለዚህ ይሄ ራሱ አፍዙን አንዳንድ ብሔርተኝነት ምን እንደሚያደርግ አቶ ወንድሙ ሳራ መሰለ ብሔርተኝነት ጭምብል ይላሉ። ጭምብል ነው። ጭምብሉ አስተገለጥ ሰልፍ ሴንሰር ትምህርት ሴንሰር ትምህርት ለጥቅም ነው ለጥቅም ነው ኢንተረስት ነው ይላሉና እሱ ጭምብ ነው። ሰው ብሔርተኛ ማለት ሲጀመርም ለብሔሩም ለሃይማኖቱ የሚቆም ሰው ብሔርተኛ ሆኖ ቆም ሲጀመርም ሌላውን ሊገፋ አይችልም። ራሱ ብቻ መሀከል አድርጎ ሊቆም አይችልም። እንዲሁ አጠቃላይ ግን በዚህ ስለ ወልቃይትና ራያ ጉዳይ ትንሽ የመጨረሻ ሀሳብ ለመጨመር ያክል አሁን ምርጫ ይካሄዳል። ግንቦት 28 ምርጫ ሲካሄድ በዚሁ ህገ መንግስት ነው ባለው ህገ መንግስት መሰረት ነው በእንትን ነው የህዝብ ተወካዮች ምክር ቤት 547 ወንበሮች አሉት ይላል። ከዚህ ውስጥ አማራ ክልል 138 ወንበሮች አሉት ይላል። ትግራይ 38 አለ። አማራ 138 ትግራይ 38 አላቸው ይላል። አሁን ምርጫ ሲካሄድ እንግዲህ ወልቃይት፣ ራያ፣ ሁመራ፣ ጠገዴ የምትላቸው ቦታዎች አሁን በአማራ ክልል ስር ሆነዋል። በአሁኑ ሰዓት ከረንትሊ ጊዜያዊ አስተዳደር ያለባቸው የአማራ ክልል መንግስትም በመንግስት ደረጃ ራሱ አቶ አገኘሁ ተሻገር ወልቃይት ጉዳይ ዘግተናል ብሏል። በቃ ዘግተናል፣ ስራችን ስሩ፣ ስራችን እንሰራለን ብለዋል። አሁን ስለዚህ እዚህ በኋላ ደም መፋሰስ ካልሆነ በስተቀር ይሄ አካባቢ ወደ ትግራይ ሄዳል የሚለው እኔም እምነትም የለኝም። እኔ እምነት ይዣለሁ። ቅድም ላልኩ ፐርሰናሊ ምንም ችግር የለብኝም የትም ቢሆን። ግን እዛ ሰው አለ፣ የሚኖር ማህበረሰብ አለ። ወልቃይትም በለው ጸገዴም በለው ኦሮሞ በለው ትግራይ በለው ግን ሰው እየኖረ አካባቢ ላይ ሰው አለ። የአካባቢ ሰዎች ይፈቀድላቸው እሱ ይፈቀድላቸው እስከ ይፈቀድላቸው ድረስ ግን አለም እኮ ለመሰረ ለሰዎቹ መፍቀድ ለመፍቀድ አሁን በጉልበት አሁን ኦልሬዲ ዘ ዲፋክቶ የአማራ ክልል ውስጥ ገብቷል አለ የአካባቢ ዲፋክቶ ይሄን ድጁሪ ማድረግ ነው። ደግሞ እዚህ ክፍለ ለአማራ ክልል መንግስት ነው ወደ አማራ ክልል ገብቷል። አሁን ከረንት ላይ ነው ምርኩ ለመሰረተ ልማቶች እያወጣ ያለው ብቻ ሲሆን የመንግስት ስራት ደግሞ እዚህ ክፍለ እሱ ነው። ሌትስ በ ግን ይሄን አካባቢ ቅድም ይሄ ሰልፍ ትርምሽም ባለው መንገድ ዝም ብሎ አሁንም ቢሆን አሁን አማራ ክልል እየሄደበት ባለው መንገድ መሄድ ለነዚህ ያለቶች የትግራይ ህዝብ መቀስቀሻ መንገድ መስጠት ነው።
ናደም ማፋስ ሊያመጣ ይችላል ስለዚህ አዘም ያለው ነገር ማሰብ ይችላል ለማንም ለአማራ ክልል አሁን ቅድም ያልከው ነገር የወልቃይት የራያ ወልቃይት ጸገዴ ጉዳይ ተዘግቷል ይሄም ኮመንት አስፈልግ አልማር እንት ረጅሙ ማየት ይችላል ለነዚህ ተጣጫው ሰስ ነው በርቴነስ እንደተባባለው ባለፈው ምንም አውት ነው መቀስቀሳቸው አለ ደም ማፋስ ያመጣል ሌላ ነገር ውስጥ መግባት የዛራ 15 ሊሆን ይችላል ደም ማፋስ የዛሬም ሌላ ትውልድ ላይ የነዚህ ልጆች ትውልድ ላይ ሳንሳ ወያን ምንም ሊሆን ይችላል ለምን እዛው ስንገባለን እንትኑ ቢቀር ይሄ ቅድም አሁን የተከዚህ ፎከረው በዚህ በኩል በዛ በኩልም ደግሞ አይ አየ ነው እንደዛው ነው አሁን አንድ ሙከራ ይካሄዳል አይደለም በአሁን ምርጫ የምርጫው ጊዜ የደቡብ ምዕራብ ክልል ሪፈረንደም ይካሄዳል ሳይመልተስ ይካሄዳል ሶ ሳይመልተስ ማይከት ይችላል እንደ አሁን ያ ሳይመልተስ ማለት ክልል የሚሆኑ ከሆነ ያከባቢ ለደቡብ ክልል ምክር ቤት የሚሰጠው ወንበርና ለወደ ፌደራል ወንበር ደግሞ የሚሄደው እሱን ኦሬዲ በክልል ክልል የሚሆኑ ከሆነ ክልል ሆኖ የሚቀር አይመስልም ወደ ክልል ሲሆን ያ ወንበሩ ወደ ክልል ይቀየራል አያስቸግርም ያከባቢ እዚህ ጋር የትግራይ ክልል መንግስት የትግራይ ክልል ህገ መንግስት አለ የሆነ የህግ ስፔስ ለመያዝ ይሞክሩ ተነኩና የሚሉት ሰዎች አሁን ሁለት ድምጽ ያለ ይመስላል ባለው መረጃ ሁለት ድምጽ አለ በብልጽግና ውስጥም በአማራ ክልል ውስጥ ዶሚናንት ያለው ድምጽ የአማራ ክልል መሆን አለበት ከዚህ በኋላ ምን መነጋገር አያስፈልግም ነው ተዘግቷል እንዳልከው አንድ ደግሞ ሳሳ ያለ ድምጽ ደግሞ ያለው ግድ የለም እንትን ይሞክር ሪፈረንደም ይሞክር የሚለው ነው ሪፈረንደም ላይ ሪዘርቬሽኑ የዲሞግራፊ ጉዳይ ነው እንደሷ ጉዳይ ነው የሚነሳው እሱ ኦብጀክቲቭ ያለው ተነቶ መካውንት ሻል ግን እንትኑ ላይስፈርግ ይችላል ተዘግቷልም አይት ነው ኩናንም አይኔም እሱ ነው ስማል ፈልጊ ሲሆን አሁን እንግዲህ ያው በተዘጋ ፋይል ውስጥ አሁን የህዝብ ቁጥራን ባይካሄድም ምርጫ ግን ከደረገ ቀጣይ ወር ላይ ሶስቱር በኋላ ይከደና እኔ ምርጫ ሲካሄድ አማራ ክልል ካሉት 138 ወንበሮች ውስጥ በወልቃይት በራያና በእንትና በሁመራ በጠገዴ ቦታዎች በእነዚህ ትልቅ ቦታዎች ላይ ወንበር የለውም የማለት ምዕራብ ትግራይ የነበረው አንድ ዞን ነው አንድ ዞን ማለት ትልቅ ነው ሁመራ በጣም ትልቅ ሀገር ነው ወልቃይት በጣም ሰፊ ሀገር ነው እዛ ውስጥ በትንሹ 3 ወይም 4 ወንበር ነበረው ራያ ላይም እንደዚህ ራያ ዘቦሌ ራያ ለማጣሪ እሱም 3 4 ወንበሮች ነበሩት ቢያንስ 2 3 ወንበሮች ነበሩና እነዚህ ወንበሮች ራሱ የአማራ ክልል በፌደራል ፓርላማ ላይ ቁጥር እንዲያጣ ያደርገዋል እና ፈነሽ ምክር ላይም ይወስራዋል እሱ ነው ስለዚህ ይሄ ጉዳይ እንዴት ታገኝ እንደምችል ወደፊት እሱን ተሳሳቢ ያደርግ ይላሉ ይሄ እንግዲህ ይሄን በዚህ እንዝጋውና እንዴው ትናንትና እናንተ እዚህ ልንጓይ ስቀጠሮክ ባያዝ በሰዓት ላይ በደቡብ ሱዳን የነበረው ሰላም አስከባሪ ጦር ወደ አገሩ ሲመለስ 15 የትግራይ ተወላጆች ወደ ኢትዮጵያ ነድም ብለው አመጾ ቀርተዋል የት ነው ያመጡት ሱዳን ደቡብ ሱዳን ሳይሆን ጁባ አየር ማረፊያ ላይ ነው እና ይሄን በተመለከተ የመከላከያ ሰራዊት ዶክተር ኢንተርናሽናል አፊው መምሪያ አላፊው ሜጀር ጀነራል መሐመድ ተሰማ ከተመሰን ጋር ከሰላም ያገጠሙት ማለት ነው እሳቸው ምን አይነት በጣም መስመር ወሳተ ክደት እንደሆነ በስሜት ነገሩ አይቻቸዋለሁና እንዲው አጠቃላይ ግን አንድ ወታደር ግን ወደ እንደዚህ አይነት ነገር መስራት የሚችልበት ግን አግባብ አለ እስኪ አንተ ከሎጂክ ነው ማለት እኔ ወደ ፖለቲካ መጣሰው ግን ከሎጂኩ ግን ይሄ ትሪዝን ወታደር ነው ወታደር ነው አቃለቀ አየ የቲፒኤልኤፍ አንዱ ኮንሲኩዌንስ ወታደር ነው መቀነቀ ወታደር ነው ትግራይ ሆኖ ሙስሊም ሆኖ ኦርቶዶክስ ሆኖ ምን ሆነ አይደለም ወታደር ነው ወታደር ነው ታዛለህ ና ተመለስ ትባል አምስት ትሪዘን ነው ይሄ ሀገር ክደት ነው የለበስከው የትምህርት ዩኒፎርም አይደለም የመከላከያ ዩኒፎርም ነው ይሄ ትሪዘን ነው ስለዚህ ሰብስበ በትሪዘን ጁባ ብርጌዶ ይዞ መምጣት ነው ሱም ግና አብሶሉት ትሪዘን ነው ይሄን ነገር አሁን እንትን ለማድረግ እኮ ነው ይሄን ነገር ተውት አሁን በእንደዚህ ቀውስ ውስጥ ያለ ተቸገረ እንደዚህ ተደፈረ አስገድዶ መድፈር የበዛ በኋላ ደግሞ ችግር የሚበለው ሁማታን ክራይስ
1.5 ሚሊዮን የትግራይ ሴፍቲኔት በሴፍቲኔት ነው የሚኖረው ከቲፒኤልኤፍ ምርቅ በፊት። ስለዚህ ወደ 6 ሚሊዮን አካባቢ ይሆን አካባቢ ወይ እስከ 7 ሚሊዮን ድረስ ተወስደው ብዙ ሰው ተቸግሯል። እሱ ላይ መነጋ እሱ ላይ መስራት ይሻላል። ይሄንን ተውት፣ ይሄንን ጥጋብ ተውት። አሁን ወታደሮቹ የሚያሩት ነገር ይሄ ነው። ወጥቷል። ያንን ማህበረሰብ አሳርፉት። አይጠቅምም። ለራሱ ለሶሳይቲ አይጠቅምም። ከዚህ በኋላ በዚህ መንገድ እኛ እንደዚህ ነን ከተባለ ክፍል አንድ ላይ እንዳልኩት ደደቢት አሁንም አለ። ኢሳያስ አልወሰደው፣ ደግነቱ ተራራ ስለሆነ አልወሰደው። ስለዚህ ሰበብ የለም መሞከር ግን ይጠቅማል። ይሄ ጥጋብ ጥሩ አይደለም። ቢያንስ እርዳታ እንዲሄድ ከየአካባቢው ከየለው ማህበረሰብ ጋር እርዳታ እንዲሄድ ናም ትንሽ እንትን መሆን ለራስ ህዝብ እንዴት ሲምፓቲክ አትሆኑ? የተቸገረ ህዝብ ነው አይደለም? አሁን ተቸግሯል። በዚህ ሰዓት ሲምፓቲክ መሆን ማዘን እርዳታው እንዲመጣ ማድረግ አይሻል? ዘር ማጥፋት እንትን ብሎበታል። እንደዚህ አሁን የወታደሮቹ አይነት እነሱ ቱሪዝም ነው። ደቡብ ሱዳን ሄደው ልጆቹ መያዝ ምንም ከባድ አይደለም። እሱ ግን ይሄ በጣም ከሌሎቹ በተለይ የሚሰሙ ከሆነ ሌሎች ልጆች በእኛ ድም ያሉ ልጆች አትሊስት ቢያስቡበት የወታደሮችን የሀገር ክህደት ደረጃ ስመለከተው አንደኛ በጣም መስመሩን በጣም አልፈው ተመለሱ ሲባልኩ ተመልሶ አልኩ። ደሞዛቸውን ወስደዋል፣ ጠቅማጠቃቸው ተቀብለዋል፣ ሁሉ ነገር አድርገው ሆቴል አርፎ ሲጨርሱ ነው አየር ማረፊያ አንገኙል አየር ማረፊያ ሲደርሱ ነው። ይሄ ማለት እንግዲህ ዓለም አቀፍ ተጽዕኖን ለማግኘት ነው፣ ዓለም አቀፍ ትኩረት ለመሳብ ነው እንደዚህ ያደረጉት። ቀርበው አንድም ቢሉ ወደታ ይያዙችና ይመጣሉ። አሁን ግን ዓለም አቀፍ ትኩረት ለመሳብ ሞከሩ። ለዚህ ደግሞ የኢትዮጵያ መንግስት በተለይ ዶክተር አብይ መንግስት በጣም ተባበራቸው ዲፕሎማሲ ላይ እና ዲፕሎማሲ እኔ በጣም የሚገርመኝ ግን ሽቶ ነገር የዲፕሎማሲ ለምን እንደምልክ ራሱ መንግስቱ አይገባኝም። አንድ ወቅት አንድ ባለሀብት ጋር እያወራ ነበርና ምናሉ አብይ እኮ ጠላቱ ህወሓት ይመስለዋል አሉ። ህወሓት የፈጣሪ የምንም ጠላት ነው፣ የሁላችንም ጠላት ነው ህወሓት። የአብይ ቀንድ ቁጥር አንድ ጠላቱ አንደኛ የእሱ ሰዎች ናቸው፣ ሁለተኛ የእሱ ራሱ እሳቤው ነው አሉ። የእሱ ሰዎች የሚላቸው እነማን ናቸው? አማካሪዎቹ፣ ምክትሎቹ፣ በዙሪያ ሰዎች ናቸው ችግሮቹ። እንዴት አንድ የአገር ፕሬዚዳንት ከካይሮ ተነስቶ ጁባ ሲሄድ ኢትዮጵያ ወታደራዊ አታሼ ጁባ ቤተ መንግስቱ እንዴት ሰው አይኖረው? አንድ ወታደራዊ አታሼ እኮ በየኤምባሲው የሚመደበው እኮ ከቤተ መንግስቱ ውስጥ መረጃ ሊክ እያደረገ የሚሰጠውን ሰው በምንም ነገር በገዝቶ እንዲሰጠው ነው። ከዛ በኋላ የመንግስታትን ውይይት ሳምሆው ሙሉ በላ ታገኝ ትችላለህ። ግን ኤሪያ ኦፍ የውይይቱ ነገር ጭብጦ ታገኛለ። ሁልጊዜ የሚባለው የፕሬስ ሰክረታሪዎች የሚወጣው መረጃ አለ። ጠቅላይ ሚኒስትር አብይና እንትና በቀጣይ ጉዳይ ተወያዩ ይልሃል። ኢሳያስ አፈወርቄና ፈርማጆ አፈድሬ ፈርማጆ በሆነ ጉዳይ ተወያዩ ይላል። ባይደን ለፑቲን ደውለው እንደዚህ አይነት የሚነገር ስስ መረጃ የሚነገር የተለመደ መረጃ ነው። የትም የኢትዮጵያ ወታደራዊ አታሼዎች ምን እንደሚሰሩ ራሱ ለእኔ ግራ ይገባኛል። ለምንድን ነው የግብፁ ፕሬዚዳንት የዛሬ ሁለት ወር ሶስት ወር ገደማ ሱዳን ጁባ ደርሶ ሲወጣ መቼ በዛች አዋራማ ከተማ ውስጥ ሊዝናና ሄድም? እዛች ከተማ ውስጥ ደግሞ ወታደራዊ ጦር ሰፈር ሊገነባ ነው የተባለውም ውሸት ነው። ሊገነባም አይችልም። የሚገነባበት ምንም ምክንያት የለም። እነዚህኛ ወታደራዊ አታሼ ተብሎ የተመደቡ ሰዎች፣ ዲፕሎማቱ ነው የሄዱ ሰዎች እንዲ በስለላው በኩል በነገራችን ላይ ስለላ አሚን ዲፕሎማት ማለት እኮ ዋን ወይ ኦረና ዘርኮም ድን ስለላ እኮ የሚሰሩት እነዚህ ሰዎች ከጁባ ካምፓላ ድንሽ እየነገዱ ነው የኖሩት። አንዳንድ ይታቃል እንደ ሀገር የመሸንፍስ ቤተሰማ እንደዚህ ነገር ስታይ አንድ ጥጋበኛ ወታደር የብሔርተኛ ወታደር ማለት አንድ ጥጋበኛ ብሔርተኛ ወታደር ኤርፖርት ውስጥ ገብቶ እኔ አልሄድም ሲልህ ለምን ተማምኖ ነው? የኢትዮጵያ መንግስት በዲፕሎማሲ መሸነፍ አውቆ ነው። ይህ ደግሞ ጁባ ለቁጭ ብላ ይቶታል። ስዩም መስፍን ከጦርነቱ በፊት እኛን ትነኩና ዋለ እኛን መንካት ማለት ከኛ ጋር አብረው የሚሰሩ አካላትን ሌሎች ሀገሮችንም ኃይሎችንም መንካት ነው አለ። 200 የግብጽ ኩባንያዎች ትግራይ ውስጥ ኢንቨስትመንት እያደረጉ ነበር ወይስ ለኢንቨስትመንት 200 ለምን ሄዱ?
ሌላ ኢንቨስትመንት ቦታ የለም። ኢንቨስትመንት መቼ ሲጠራ የኢንቨስትመንት አማራጮች እና እንትሮች አሉ። ኢንቨስትመንት አድርግባቸው ብዙ ነገሮች አሉ። ከዋና ከተማ ያለው ርቀት፣ ከወደቡ ያለው ርቀት፣ የአካባቢው ህዝብ የመግዛት አቅም፣ የአካባቢው የልማት ሁሉ ይታያል። ከኦሮሚያ እና ከትግራይ የትኛው ነው ለሁለቱ ኢንቨስትመንት ምቹ? በየትኛው ስለ ሳስቡ ያኛው ከዚህ የተሻለ እንደሆነ ታውቀዋለህ፣ ከዚህ እንደመሻል ታውቀዋለህ። ይሄ ሁሉ እነሱ ቀድሞ እየነገሩን እኛ ግን እንዲሁ እንደ ዶክተር አብይ ግን ይሄን ነገር ለማድረጉ ለእኔ በጣም ገርሞኛልና ለወታደሮቹ ክደት ተፈጥሯቸውን ይካዱ ተፈጥረዋል። ይካዱ ስለሆኑ ሊክዱ ይችላሉ። ክደታቸውን ግን ጀስቲፋይ ያደረጉበት መንገድ ግን ለእኔ ሽንፈታ አባሳሽቶኛል። ለዚህ ደግሞ አብይ ተባብሯቸዋል እና ለእኔ ለጥቅምት 24ቱ ጉዳይም አብይ ተባባሪ ነበረ። ጦሩ እንዲጠቀም ቀድሞ ህዋትን መደምሰስ እየተቻለ እዚህ ሁሉ ቆሳን ገበ መጀመሪያ ማጥፋት እየተቻለ ህዋትን እንክን ካለውና እንትናለው አሁን እንደዚህ የሆነው በውጭም በውስጥም ያለው ዲፕሎማሲ ችግር ነውና እኔ በዚህ ጉዳይ እኔ ላብይ ምረት አልባ ወንጀል ሰርቷል ብዬ የማስበው በዚህ ጉዳይ ነው። አይ ምንም ኮመንት የለኝም። ግን ባለፈው ጊዜ ስናወራ ነበር በአብይ ጽሁፍ ላይ ገና ነው በሆነ መንገድ አንደርስታንደብል ነው በዚህ የዲፕሎማሲ ጉዳይ የምዕራቡ ሚዲያው ላይ ጉዳይ እንትን ማድረግ እዛ ላይ ሽፋና ለማድረግ ሎቢስቶች ላለመቅጠር እዛ የሚዲያ የምዕራቡ ሚዲያው ላይ ኢንቮልቭ አለማድረግ ኢንጌጅመንቱ ላይ አንደርስታንደብል ነው። ባለፉት ኦልሬዲ 3 ዓመት ሊሞላው መሰለኝ እኮ አይደለም ኔክስት የሚቀጥለው ወር እና እነዚህ ያሳለፋቸው ጊዜያቶች የራሱ የቤዛንታይን ፖለቲካ የሚባለው የሚልክ ቤተ መንግስት ያለው ራሱ ይችላል። ሌላ የሸዋ ፖለቲካ የሚባለው እሱ አለ። እሱ እንዲል አደረገ ብዙ ቻለንጅ ገጠሙት ምናምን በሆነ መንገድ አንደርስታንደብል ነው እና ቢያንስ ይሄ ግምገማም ያላቸው ይመስለኛል። እሱም ይህን አንደርስታንድ የሚያደርግ ይመስለኛል። ቢኮዝ ባለፈው ዘሎ የገባው እንደዚህ አይነት ጽሁፍ ለመጻፍ ለዛ ነው፣ የዲፕሎማሲ ጉዳይ ሽፋን ለመስጠት ነው። ስለዚህ በሂደት የሚሻሻል ይመስለኛል። ክፍተቱን በደንብ ያየው ይመስለኛል፣ በተለይ በግጭቱ የተነሳ እንግዲህ ኃይሌ በዚህ ጉዳይ ላይ በእርግጥ ይሄ ጉዳይ ብዙም ያነጋገር ጉዳይ ነው። በተለይ የወታደሮቹ አገር ክህደት ጉዳይ በስፋት የሚታይ ጉዳይ ነው። በዚህ ጉዳይ ደግሞ በተለይ መንግስታት የዲፕሎማሲ ድክመታቸውን ደግሞ የሚፈትሹ የሚችሉበትን ነገር ሲኒየር ዲፕሎማቶችን ሁሉ እየጋበዝን የምንወያይበት ወደፊት ሰፊ ጉዳይ ይሆናል። እንዲሁ በአጭር ጊዜ የሚቀርም አይደለም። ለዛሬው ግን እዚህ ላይ እናብቃ።